እንደምከረማችሁ የዩቲዩብ ጓደኞቼ፣ ዛሬም አንድ ሐሳብ አንስተን እንወያያለን። የዛሬ ሐሳባችን የሚሆነው ካንድ ዩቲዩብ ከሰራው ታቲንክ አውትዴትድ ድራማ ኦር ያለፈበት ድራማ በየሰራውት ላይ ስለ ሃይማኖትነትና ስለ ፖለቲከኝነት ለማውራት ሞክሬ ያለው እዛ ቻናል ላይ ሳወራ እነዚህ ሃይማኖትነትና ፖለቲከኝነት ምን ያህል የማህየብነት መገለጫዎች እንደሆኑ ባደጉት ሀገር እነዚህ ነገሮች ትንሽ አይምሮ ወይም ያልበሰለ ሰው ወይም ያላደገ አይምሮ ያለው ሰው የሚያሳየው ድርጊት እንደሆነ በጥናት አስደግፈው ተናግረው ነበረ። ነገር ግን እኛ ሀገር ስንመጣ ግን እነዚህ ነገሮች እስካሁን ድረስ ትልቅ ዋጋ አላቸው። በአጠቃላይ አገሪቱ ወይም ህዝቡ ለነዚህ አይነት ነገሮች ትልቅ ዋጋ ይሰጣል ብለን ነበረ። እንግዲህ የዛሬውም ሐሳብ ከእንደዚህ አይነት ሐሳብ ጋር የተያያዘ ነው። ምን ማለት ነው? እንግዲህ በተለምዶ እኛ ሀገር ላይ ስለ ሀገር፣ ስለ ባንዲራ፣ ስለ ጎሳ ወይም የተወለድንበት አካባቢ የተለየ ዋጋ ሰጥተን ለዛ ደግሞ ያለንን አቅም በአጠቃላይ ለዚህ ጉዳይ ስናባክን እንገኛለን። ይሄ ነው የምታዘበው። እንግዲህ ኢትዮጵያ ውስጥ ተወልጄ ሳድግ ያየሁት ኢትዮጵያዊነትን፣ ባንዲራን እንዲሁም ጎሳን ይዞ አክሮ እንደ ትልቅ ነገር እንደ ብሔራዊ ኃላፊነት እንደ ትልቅ እድገት፣ ብስለት፣ ጉልምስና፣ የአእምሮ እድገት ተደርጎ ተቆጥሮ በተለይ እነዚህ ነገሮች በስፋት ሲደረጉ የምታየው እንግዲህ በትምህርት ጥቅስ አድርጉልን የበሰሉ ሰዎች ይገኙበታል ተብሎ በሚታሰቡ ትምህርት ቤቶች፣ ትላልቅ ተቋማቶች፣ ዩኒቨርሲቲዎች፣ ካሌጆች ላይ የሚገኙ ሰዎች እነዚህን ኢትዮጵያዊነት፣ ባንዲራ እንዲሁም ጎሰኝነትን በጣም ትልቅ ዋጋ ሰጥተው ሲነታረኩ፣ ሲያከብሩ፣ ሲከበሩ እናያለን። እንግዲህ ይሄ ነገር እንዳለ ሆኖ ሳለ በእኛ ሀገር ላይ እዚህ ግን አሁን አንዳንድ ያደጉት ወይም ዓለምን እንገዛለን፣ በልጠናል፣ በስለናል የሚሉት ህብረተሰብ ውስጥ አንዳንድ ድሉን አግኝታችሁ ስትመላለሱ ስታዩ እንደዚህ አይነት አገሬ፣ ባንዲራዬ፣ ጎሳዬ የሚሉ ሰዎች በጣም አነስተኛ ናቸው ወይም የሉም። ካሉም እንደዚሁ እንዳልኩት በጣም ዝቅተኛ አይምሮ ይዘው አንዳንዴም ከበሽታ አይምሯቸው በፍጥነት ካለማሰብ የዘገመ አመለካከት ኖሯቸው አንዳንዴ ደግሞ ከጥቅማቸው የተነሳ የሚያሳዩበት እንጂ በአጠቃላይ እነዚህ አካባቢ እነዚህ አደግን የሚለው አካባቢ ላይ ላይክ ብሔራዊነትን ወይም አገርን፣ ባንዲራን ወይም ጎሳን ከፍ አድርገው ሲያሳዩ አታዩ። እንደው ባንዲራቸውን ሀገራቸውን ከፍ አድርገናል የሚሉ እንኳን አንዳንድ ሀገሮች ስታዩ ጠጋ ብላችሁ ፖለቲክሳቸውን ስትገመግሙ ለባንዲራውም ለአገሪቱም ምንም አይነት አንዱም ግለሰብ ምንም አይነት ፍላጎት የለውም፣ ግን ጥቅማቸውም በጣም ያተኩራሉ። ሌላ ዓለምን መግዛት፣ ፖለቲካዊ የሆኑ ነገሮችን መያዝ፣ ሰዎችን መምራት እና በውስጡ የሚገኘውን ሪሶርስ በስፋት መውሰድ ስለሚፈልጉ እንደ ጋራ ሆኖ ለመስራት ስለሚፈልጉ ሁሉም እዚህ ጂኦግራፊካል ኤሪያ ውስጥ የሚኖሩ ሰዎች ያው ባንዲራን ወይም አገርን እንደ ፊገራቲቭ እንደ የጋራ መገለጫ አድርገው ይይዛሉ። ከዚህ በተረፈ ግን የተለየ ነገር ሲያረጉ ወይም ሲሰሩ አታዩ። ወደ እኛ ሀገር ስንመለስ ግን በባንዲራ በአገር በጎሳ ትልቅ ዋጋ ተሰጥቶ ጊዜ ወስዶ የሚደረገውን መውጣት መውረድ ደግሞ እንታዘባለን። እንግዲህ በማህበራዊ ሳይንስ እንደምናየው እነዚህን ባህሪያት ቅድም እንዳልኩት የሀገር፣ የጎሳ፣ የባንዲራን የሚያሳዩ ሰዎች ዝቅተኛ የአእምሮ ባህሪ ያላቸው ናቸው ብሎ ነው የማህበራዊ ሳይንስ የሚነግረን። እንግዲህ ማህበራዊ ሳይንሱ የሚነግረን ይሄ ሆኖ ሳለ ግን እኛ በእኛ ህብረተሰብ ውስጥ ግን እንደ ብሔራዊ ኃላፊነት፣ እንደ ትልቅነት፣ እንደ ጀግንነት እየቆጠር ነው እንግዲህ እንገኛለን። እንግዲህ ጥያቄ ለምንድን ነው ነው እንደዚህ አይነት ነገሮችን ዋጋ ልንሰጥ የፈለግ ነው? ከዚህ ጋር ተያይዞ ደግሞ ይህን ሰሞን ያየሁት ነገር እንግዲህ ከአገር ከባንዲራ ከጎሰኝነት ጋር ተያይዞ ያን በአንድ ወቅት የኢትዮጵያ ገዢ ናቸው የሚባሉት አጼ ቴዎድሮስ እንግዲህ ምንም ማስረጃ የለንም ከታሪክ መጽሐፍ ውጪ የሰውየው መምራት የሚያሳይ ማስረጃ የለም። እንዲሁም ልጃቸውም
ለኡለ አለማየው እንዲሁ እንግዲህ ታሪካችንን የነገሩንም ውጮች ናቸው። ስለዚህ ሁለቱም እንግዲህ ኢትዮጵያ ታሪክ ውስጥ አሉ። ተዋክተዋል ነበሩ ሲመሩ ነበር ተብሎት ይቆጠራል። ግን ብዙ ማስረጃ ነገር ወይም እንደ ሁላችንንም የሚያስማማ ነገር ታሪክ ላይ አታዩ። ይሄንን መታውት በተለይ የኦርቶዶክስ መጽሐፍ ጥንታዊ መጽሐፎች ላይ ክሮኒክልስ ማለት ነው ስታዩ እንደዚህ አይነት ንጉሳኖች በፍጹም የሉም። ሌሎች ንጉሳኖች ነው ያሉት። እንግዲህ ይሄ እንደ ታሪክ እንቁጠረው ታሪክ ነው ብለን እንግዲህ እንደ ታሪክ እንስማማ ካልተስማማን ይሄንን መነጋገር አንችልም። እሺ ታሪክ ነው። አጼ ቴድሮስም አሉ ልጃቸው ልዑል አለማየሁ አለ ጥሩ ነው። ግን አሁን ይህን ሰሙን እያዩ ያለሁት አጼ ቴድሮስ ጸጉር እንዲሁም የልጃቸው ማጽም ሊመጣ ነው የተባለ ነው። እንግዲህ ጸጉሩ እንግዲህ አገር ውስጥ ደርሶ በሚኒስቴር ደረጃ ትልቅ ተደርጎለት አንዳንድ እንደውም ሰዎች ሲስሙ ያየው ይመስለኛል እንደ ፎቶ ነገር ግን ከፍቻ ላየው። እንግዲህ የሚያዙ እንግዲህ ከሀገራዊ ነገር ነው ባንዲራን ከመልበስ ጋር ተያይዞ ነው እና ሌላ ትርጉም ወይም ኢምፕሊኬሽን እስከሌለው ድረስ በእኔ በበኩሌ ይሄ ትልቅ የሚያሳዝን ትዕይንት ነው። የዝቅተኝነት የአእምሮ ምልክትን በእንደዚህ መንገድ ሲገልጹ ታያላችሁ። ለምንድነው እነዚህ ያደጉ የሚባሉ ሀገሮች ሁሌ እኛን በዝቅተኛ ጨዋታ እንድንጫወት ኳሳችን ሁሉ ዘረኝነት፣ ባንዲራ፣ አገራዊ ብቻ እንዲሆና በእነዚህ ኳሶች ብቻ እንድንጫወት የበሰለ ጨዋታ እንዳንጫወት ያደርጉናል። እንግዲህ የእኛ መብሰል የእነሱን ጨዋታ ያበላሽ ይሆን አይሆን የማውቀው ነገር የለም። ግን ሌሎች ጨዋታዎች ወይም ያደገ ጨዋታዎች ቢሸጡን እርግጠኛ ነኝ የኢትዮጵያ ህብረተሰብ የተሻለ ጨዋታ ይጫወታል ብዬ ገምታለሁ። ግን አሁን የወደቀ የሚያሳዝን እንግዲህ ጠባበኝነት ይህን ቃል አልወደውም ግን ናሮማይን ለማለት ነው ጠባበኝነት የሆኑ ሰዎች በጋራ ሲያደርጉ የሚደረገውን ትዕይንት የኢትዮጵያ ትዕይንት ተደርጎ የተወሰደ ነው እና እርግጠኛ ነኝ የኢትዮጵያ ህዝብ አጠቃላይ እንደዚህ ዝቅተኛ ነው አልበሰለም እንስሳዊ ባህሪ ነው የሚያሳየው ማለት ይከብዳል። ዋናዎቹ እኛን በእንደዚህ አይነት በጸጉር በአጽምና በሆን ነገር እየሰጡን እያጫወቱን መቀጠል ይፈልጋሉ። እኛ ደግሞ ኖ ይሄ ነገር የዝቅተኝነት የአእምሮ ምልክት ነው እና ይህን ነገር መልቀቅ አለብን እያልን ነው። ለዚህ ማስረጃ የሚሆነን ከማህበረ ሳይንሱም ከመታዘብ የምናየው ብዙ ጊዜ ባንዲራ አውለብልቦ አገሬ ብሎ ጎሳዬ ብሎ ያበቃ ሰው ሰልፍም ወቶ የሚወል ሰው ያበቃ ሰው እዛው በደቂቃ ውስጥ ከሰልፉ መልስ እዛው መንገድ ላይ ሲሸና ታያላችሁ። እንደገና ባንዲራውን ካውለበለበ በኋላ እዛው ጋር ወንድሙን ሲያሳዝን፣ ሲቆጣ፣ ሲገድ፣ ሲያጠፋ ታያላችሁ። እንዲሁም አገሬ ያሉትም ሰዎች በአጠቃላይ አገር ምን እንደሆነ እንኳን የማያውቁ አገር በተለያየ መንገድ እንደምናየው ሲረበሽና እጅግ በጣም ከባባድ በሚመስሉ እጆች ሲጨማደድና ትውልድ እንዲህ ሲቃጠል እያዩ አገር እንኳን መሆኑን የማያውቁ አገርን ከኋላ ማን ምን እንዳለ የሀገር ሚስጥር የማያውቁ ሰዎች አገሬን ብለው ሲያበቁ ስናይ እንዳልነው ማህበራዊ ሳይንሱም እንዲሁም የምንታዘበውም የሚያሳየ ዝቅተኝነት ነው። በሌላ ጎን ደግሞ ብዙ ጊዜ እንደዚህ ሀገሬን፣ ባንዲራዬን፣ ወገኔን የሚሉ ሰዎች በጣም ከተጠናና ካያችሁን እንግዲህ መታዘብ ደስ ይለኛል፣ እታዘባለሁ። ከሀገር ውጭም ያሉ እንዲሁም ከሀገር ውስጥ ያሉትን ለማየት ሞክር ያሉና እነዚህ ሰዎችን ጠጋ ብላችሁ ካያችሁ ብዙ ጊዜ በጣም ጨካኝ፣ በጣም አጥፊ፣ በጣም ተንኮለኛ፣ በጣም ዘረኛ እና በጣም አእምሯቸው እጅግ ያልበሰለ እንጭጭ እንደሆነ ትታዘባላችሁ። እንደገና ደግሞ ሌላኛው እነዚህ ግለሰቦች የግል ኃላፊነትና የጋራ ኃላፊነትን መውሰድ አይችሉም ወይም ከመውሰድ ራሳቸውን ያገላሉ። ብዙ ጊዜ አይችሉም፣ አጠቃላይ የሆነ አቅምም የላቸውም። ስለዚህ ምንድን ነው የሚያደርጉት? በባንዲራ በአርበኝነት ኢትዮጵያዊነት ወይም እንዲሁ ባንዲራ በማውለብለብ ዘመናቸውን ሁሉ ይሄን አውርተው ያው ይሞታሉ። ላለመለወጥ ላለመቀየር የሚፈልጉ ሰዎች ማለት ነው። ከዚህ ጋር ተያይዞ እንደምናውቀው በዚህ ዩቲዩብ ላይ ስለ ሰባቱ ተፈጥሯዊ የሰውነት ኃይሎች ወይም ነርቭ ሴንተሮችን ስናወራ ቻክራ ብለን እነዚህ ነገሮች የሚታዩት በሩት ቻክራ ሴክራል ቻክራ ላይ ያሉት በሬድ እና በኦሬንጅ ቀለም በሚመሰሉት የእንስሳዊ ባህሪ ላይ የሚታዩ ነገሮች እንደሆኑ ተነጋግረን ነበረ። ስለዚህ
አብዛኛው እንግዲህ ማለት ነው ህብረተሰቡ በዛ ደረጃ ላይ ነው የሚገኘው ማለት ነው። በሩት ቻክራ እና ሴክራል ቻክራ አካባቢ ላይ የሚገኝ ህብረተሰብ ነው ማለት ነው። ስለዚህ እኛ እንደዛ ብቻ አይደለንም ነው የምለው። እኛ ከዛም በላይ ልብ ደረጃ የደረሱ ትሮት ቻክራ ላይ የደረሱ እንዲሁም ከዛ በላይ የሚደረሱ ሰዎች ያለ ህብረተሰብ እንዲህ ሲል አማኛ ተናገሮችን እየተናገርኩ ነው። እኔ ራሴን እንደ ዓለም ዜጋ ነው እንጂ የሚቆጥሩ እንደ ኢትዮጵያ ላይም ግን አማርኛን የሚያክል ትልቅ ሀብት ተሰጥቶኝ ይህንን ነገር እንዲሁ ማየት አልፈልግም። እንዲሁም ህብረተሰብ ያደግኩበት አካባቢ ላይ ሳይ ያለ አንድ ነገር መቼስ ኢትዮጵያ ያልሆንኩም። ስለዚህ ይህን ነገር ባካፍል ዘረኝነት አይደለም። ሁሌ ከራሴ ጋር ሙግቴ አማርኛ አውርቼ ይህን ነገር ችግር አለ ብዬ ለኢትዮጵያዊ ለራሴ ወገን ማለቴ እንደ ዘረኛ እንዳይቆጠርብኝ ሁሌ ይፈራሉ። ለራሴ አይምሮ ማለት ነው። እኔ ሁሉም ሰው ዘመዴ ነው፣ ጓደኛዬ ነው፣ ወንድሜ ነው፣ እህቴ ነው። የቱም ዜጋ በዓለም ላይ የሚኖር እነዚህ የምታዩቸው ወፎች፣ ዛፉ፣ ሰው፣ ቴክኖሎጂውም ጭምር የእኔ ጓደኛ ነው ብዬ ነው የምቆጥረው። ስለዚህ ኢትዮጵያዊ እያልኩ ሳውራ ትንሽ ዘሬነት ይሰማ ያመጣል ብዬ ፈራለሁ። ግን እናንተ ትረዱኛላችሁ ብዬ ገምታለሁ። በአጠቃላይ እስቲ እንየው። እነዚህ ዘረኝነት፣ ባንዲራ፣ ጎሰኝነት የዝቅተኛ የአእምሮ ውጤት ሆኖ ሳለሁ ለምንድነው እኛ ትልቅ ዋጋ ሰጥተን እንደ ብሔራዊ ኃላፊነት የምንቆጥረው? እነዚህ ሰዎች ሀገሬ ባንዲራ የሚሉ ሽንት ቤት ቆፍረው መጸዳዳት፣ ገላቸውን አጽድተው አካባቢያቸውን አንስተው ቤታቸውን ጠግነው መኖር ያቃተው ህዝብ ለምንድነው ባንዲራና አገሬ እያለ እንዲሁ ፀሐይ ላይ ሲንከራተት ሲያጠፋ ጊዜውንም ሀብቱንም ሲያጠፋ የምናየው? ለምንድነው ማንጠይቀው? እኛ በሰላለን የምንሉ ሰዎች እስቲ ይህን ነገር በየጓደኞቻችን በየቤተሰቦቻችን እናንሳውና እንነጋገር። ከዚ የተሻለ ሀሳብ እንዲፈጠር እንሞክር። እንግዲህ በአጠቃላይ ይህንን ለማለት ነው የሞከርኩት። የዘር፣ የጎሳ፣ የአገር፣ የባንዲራ ችግር የለብኝም። ሁሉም ባንዲራ በዓለም ላይ ያሉ ባንዲራዎችን አከብራለሁ። ሁሉንም ሰው አከብራለሁ። ሀሳባዊም ፊገራቲቭ የሆነውንም እንዲሁም ነባሪውንም አከብራለሁ። ችግር የለብኝም። ማንንም አገር የራሴንም የሁሉንም አከብራለሁ። ግን ወደ እኛ አገር ስመጣ ግን እጅግ መሀይብነት በዓለም ላይ ጎልቶ እየታየ ስለሆነ በተለይ ቅድም እንዳልኩት ከዚህ አጽም ጸጉር ጋር እያለ እየተሳቀብን ስለሆነ እኔም ስቅ ያለው ግን ስቄ ሳበቃ ግን የራሴ አካል ስለሆነ ያሳዝነኛል። ስለዚህ እንደዚህ ለማለት እንግዲህ እየሞከርኩ ነው። እስቲ እናንተም ይህንን ሀሳብ ውሰዱና አብላሉት። የተሻለ ነገር ደግሞ እንደምትይዙ ተስፋ አለኝ። እዚህ ደስ ላዳመጣችሁ አመሰግናለሁ። መልካም ጊዜ። ሸላም።